የመሮኮን ሐማም ሳሙና ያውላችሁ ጠርሙስ አርጌ ቀኑን ጽፍ ያለው ግራሙን ጽፍ ያለው ሰላም ሰላም እንደምን አላችሁ የቻናሌ ቤተሰቦች እንኳን በሰላም ወደ ቻናሌ በድጋሚ መጣችሁ ለማታውቁኝ ጽጌ ዩቲዩብ ነኝ ይኸውላችሁ ዛሬ ይሄንን የመሮኮ ሳሙና ይዤ መጣሁት ይኸውላችሁ ይሄን የመሮኮ ሳሙና የራስ ፎጣ ነበር ይኸውላችሁ አርጅቶብኝ ነው መታጠብ ያስፈልጋል ለገላችን ነው የሚሆነው ይኸውላችሁ እኔ ይሄንን ሳሙና መጠቀመው ጭስ ተጣማንስ ማለት ወይ ባጭስ ሳደርግ በአመት አንድ ጊዜ አደርጋለሁኝ ብርድ ሲገባ ማለት ነው እና ይሄን ሳሙና አሰራሁትም ማለት በቪዲዮ ሰርቼ አወጣሁ ለማለት ነው እኔ ግን ተጠቅማለሁ ግን ለፊታችን አይሆንም ገላችን በአጠቃላይ ነው የሚሆነው በጣም በጣም ፍቱን ነው ምክንያቱም ብዙ አይነት ቀጠላ ቀጠሎች ስለምናረግበት የየራሱ ጥቅም ያለው ነው ለማለቴ ነው የፍታችሁ ዛሬ ይህን ሳሙና አስታውሼ ሰርቼ ይመጥቻለሁ በይበልጥ ገላችሁ ታጥባችሁ ታበቁ ድርቅ የሚልባችሁ ሰዎች እና የገላ ደግሞ አንዳንድ ጊዜ ቆዳ በሽታ ዝም ብሎ በሽታ ሳይሆን እንደ እከክ ወይ የአየር መቀያየር አለ አይደለ ይኸውላችሁ አሁን አንዳንድ ጊዜ ገላችን ስንታጠብ ድርቅ ይልብናል አንዳንድ ሰዎች ይኸውላችሁ ልስልስ ያደርጋል ቅባቱ ራሱ ወዛ አለው ይኸውላችሁ ይሄ ነው ብዙ አይነት ቅጠል ሳለበት እንደ ጤናዳም ፈንገስ የቆዳ ፈንገስ ይከላከላል ብዙ የሜንታው እና ይወላችሁ እዚህ እጅ ተቃጥ የነበረ እንዴት እንደዳነልኝ ይወላችሁ እና ይህን ሳሙናውን እንዴት እንደሰራሁት ወደ አሰራሩ ይሄድ እዚህ ላይ የቀረብኩት ኦሊቭ ነጭ ጥቁሩ ሮዝማሪን ሜንታ ላቫንዳ ይሄ ደግሞ ጦሲኝ ኦረን ፉድ ኮኮ የኮኮ ዘይት እዚ ደሞ ፖታሲየም ኦሊ ኦሊቫ ውሃ ሌላ ኦሊ ኦሊቫ ቀርቢያለሁ በቅድሚያ ምናረጋው ግን ድስት ላይ መጀመሪያ እንዴት እናረጋለን ሮዝማሪ ነው ሜንታውን ላቫንዳ የምትፈልጉት ቅጠሎች ማድረግ ትችላላችሁ ይሄ ደሞ ጦሲኝ ቅርንፉድ እናረግና ውሃ አርገን ድስቱ ውሃ እናፈላለን ምክንያቱም ውሃ ስለሚያስፈልገን ውሃው ይሄን አጥልለን አፍልተን ስናበቃ ጥለን ነው መጠቀም እንችለው ይሄን አሁን እንጥዳለን ይሄው ውሃውና ከቀጠላቀጠሎቹ ጋራ ጥጃለሁ አንድ ለአንድ ሰዓት እና በስልና ከዛ በኋላ ውሃውንም አጥልለን እንጠቀመው ማለት ነው በአንዱ ኦሊ ኦሊ ላይ ከት ሁለት ነው የሰፈርኩት እዚ ሁለት እዚ ላይ ይሄኛ ኦሊቭና ጥቁርና ነጭን አርገን እንፈጫለን ያው እንደዚህ አርጌ ፈጭቻለሁ ያው እንደዚህ በስሎልኛል ለአንድ ሰዓት አጠለዋለሁ ማለት ነው እዚ ላይ እንደዚህ አርገን እናጠላለን
እስኪ ቀዘቀዝ ድረስ መጠበቅ አለብን ከቀዘቀዘ በኋላ መልሳለሁ የሁላችሁ ያንን ውሃ ያፈላሁት አጥልዬ መጥቻለሁ አሁን ሶዲየሙን ሲያረግን እንጨምራለን ማለት ነው እዚህ ላይ መጠንቀቅ አለባችሁ ጓንት መልበሳችሁ ጥንቃቄ ያስፈልጋል እንሽና ማስክ ማድረጋችሁን ማትርሱ እንዲሟሟ ትንሽ ትንሽ ያርግ እንዲያርገና ማሟለን ማለት ነው ባንድ ላይ መጨመር የለብንም በትንሽ በትንሹ ነው አሁን ትንሽ እንቆያለን ቀዝቀዝ እንዲል ማለት ነው አንድ ለ10 ደቂቃ እዚ ላይ በጣም ይቅርታ ድስቱ ላይ ሳረግ ዘይቱ ቪዲዮ የከፈትኩ መስሎኝ ነበር ዘይቱ ድስት ላይ አደረኩኝ አሁን ደሞ ይሄን ኮኮሱን እዛ ጨምራለሁ ማለት ነው ይሄንን የፈጨሁት ኦሊቭን እዚን ጨምራለን አሁን ሄደን ትንሽ እናሞቀዋለን ማለት ነው ትንሽ ነው እናሞቀው ብዙ ይሄንን እስኪ ቀልጥልን ድረስ ማለት ነው የኮኮቦ ይበልጥ ቀስ ይያልነ እዚህ ድስታችን ያው ዘይቱም አይታችሁ ታለለም ቀስ እንጨምራለን ማለት ነው አሁን እናማስለዋለን በእንቁላል መምቻ እንመተዋለን እንደመሰለ አሁን እንመተዋለን አሁን እዚ ድስት ውሃ ጠጃለሁኝ ከዛ እንዲህ አድርጌ ውሃው በጣም እንዳይበዛብን እናንተ ላማስለውና ይወላችሁ አያችሁ ታለለ አሁን ምንድነው እናረጋው እንከድነዋለን መፍላት እስኪ ጀምር ድረስ ግን ወደ ላይ ሲመጣ እሳቱን እንቀንሰዋለን ይሁላችሁ እንዲያማሰላችሁ ለአንድ ሰዓት ወይ ለአንድ ሰዓት ተኩል መብሰል አለበት ምን እየመሰለን እንደሄደዩት አሁንም እንደገና ከለር እስኪ ቀይር ድረስ ብራውን እስኪ ሆን ድረስ እንደዚህ እናበስለዋለን ማለት ነው ይሁት ይውላችሁ አሁን ትንሽ ነቀረው መጥቆር ብቻ ነው ያስፈልገው ያውላችሁ እንደዚህ ሆኗል ከእሳቱ አወጣሁት አሁን እዚህ ላይ እናወጣለን
በጣም ይቅርታ መካቱም ጨለማ ስለሆነ ቆንጆ ሆኖ ወጥቶልኛል በጣም የሚያምር አሁን ምንድነው ማረገው ጠርሙዞች ውስጥ ማድረግ አለብኝ ማለት ነው እነዚህ ጠርሙዞች አጥቤና ቀቅዬ ጀመጥቻለሁ እዚህ ውስጥ እንከታለን ማለት ነው ቃለ ያደረኩት በጣም የሚያምር በጣም ቆንጆ የሞሮኮን ሳሙና ሄ ነው ስራዬ እንደምትወዱት ተስፋ አለኝ ከወደዳችሁትም ላይክ አርጉልኝ በዚህ ላይ ደግሞ ለቤተሰብ ለዘመድ ይጠቅማል ካላችሁ ደግሞ ሼር አርጉልኝ በቀላል ዘዴ እንዲያርገን የሞሮኮ ሳሙና በዚህ ለዚህ ብርድና ለሰውነታችን ተስማሚ የሆነ የነሳር ይችላልችሁ መጥቻለሁ አመሰግናለሁ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ያገናኘን ላልሁኝ ቻው ቻው መልካም ቀን